የሰውነት የመከላከል አቅም መዳከም ለፈንገስ ባዛት መራባት ምክንያት ሊሆን ይችላል። እሱም በተለያየ ምክንያት ሊሆን ይችላል። ለምሳሌ ጤና ይስጥልኝ የዝግጅታችን ተከታታዮች እንደምንሰነበታችሁ። ያስቀደምነው በቅዱስ ጳውሎስ ሆስፒታል የማህፀንና ጽንስ ክፍል የድህረ ምረቃ መርሃ ግብር ዳይሬክተር የሆኑትን የዶክተር ባልካቸው ንጋቱን ድምጽ ነው። አንዲት አድማጫችን የካንሰር ምልክት ይሆን በሚል ስጋት የገጠማቸውን የጤና ችግር በዝርዝር በመግለጽ ለላኩልን ጥያቄ ከሰጡት ማብራሪያ ነው የወሰድ ነው። ጥያቄውንም ሆነ ምላሹን ለመከታተል ለጥቂት ደቂቃዎች አብራችሁን ቆዩ። አድማጫችን ይህን ጥያቄያቸውን የላኩልን ስለ ጡትና የማህፀን ካንሰር ከዘርፉ የሕክምና ባለሙያ ማብራሪያ ባቀረብንበት ሰሞን ነው። ጥያቄያቸውን የላኩልን በዋትሳፕ መስመራችን ሲሆን እንደሚከተለው አቅርበውታል። ጤና ይስጥልኝ ዶቼ በላዎች፣ እንዴት ናችሁ? እኔ አንድ ጥያቄ አለኝ። ይህን ጥያቄ የባካችሁ ከእኔ ውስጤ ስላስፈራኝ ነው። ሐኪሞችን ጠይቃችሁ እንደምትመልሱልኝ ተስፋ አደርጋለሁ ከታላቅ ቅርታ ጋር። ጥያቄ ከስምንት ወር በፊት መጀመሪያ ማህፀኔ አካባቢ በጣም ያሳክከኝ ነበር። እናም ሽንት ቁርጥ ቁርጥ የማለት ነገር ነበረው። ከዛ እንደዚህ ብዬ ጓደኛ ስነግራት ጊዜ አይ አላርጂክስ ሊሆን ስለሚችል እስኪ በሞቀ ውሃ ላይ ሎሚ ጨምረሽ ቁጭ በይ አለችኝ። እሱን ተጠቀምኩኝ። እሱን ተወኝ መሳከኩም ቁርጥ ቁርጥ ማለቱም ብቻ ሁለት ቀን ብቻ ነው እንደዛ እንትን ያሳየኝ ማለት ነው። ከዛ በኋላ አሁን ያሰጋኝ ነገር ከሚመጣው ፈሳሽ ከድሮ ተለይቶብኛል። አንዳንዴ ነጭ ነገር ነው፣ ከመሀል ትንሽ ፍርፍር ያለ ነገር አለው። ሁለተኛው ደግሞ ከላይ በኩል በአንደኛው ጎን በኩል ትንሽ የህብጠት ነገር አለ። ከሱ በቀር ምንም ህመም አይሰማኝም። ይህ ህብጠቱና የፈሳሹ መቀየሩ ትንሽ ስጋት ፈጥሮብኛል። ሌላው ደግሞ የወር አበባ በሚመጣብኝ ጊዜ በጣም ሳይሆን በትንሹ የማቃጠል ነገር አለ። ድሮ ይሄ ነገር አልነበረም፣ ከዛ በኋላ ነው። እና ይህንን ነው ጥያቄን እንድትመልሱልኝ የፈለግኩት። በጣም አመሰግናለሁ። ፕሮግራማችሁን በጣም ነው የምናዳምጠው። መልካም ጊዜ ይሁንላችሁ። ከዱባይ ነው። ቻው። የተከበሩ አድማጭ ጥያቄውን በቀጥታ በቅዱስ ጳውሎስ ሆስፒታል የማህፀንና ጽንስ ክፍል የድህረ ምረቃ መርሃ ግብር ዳይሬክተር ለሆኑት ለዶክተር ባልካቸው ንጋቱ አስደምጠናቸዋል። ምላሻቸውን እንሆ። አሁን ጠያቂዋ እንደገለጠችው ማህፀን አካባቢ የማሳከክ ስሜትና ከተወሰነ በባህላዊ መንገድ ለማከም ከሞከረች በኋላ ደግሞ ነጭ ፈሳሽ እንዲሁም ፍርፍር የሚል ነገር በመሀሉ ያለበት እንዳለ ጠቁማልናለች። የወር አበባም በሚፈሳት ጊዜ የማቃጠል የመለብለብ ምልክት እንዳለው አያይዛ ጠቅሳለች። ይህም ምናልባት ከማህፀን ካንሰር ጋር የተያያዘ እንዳይሆን ነው ትልቁ ስጋቷ። ይሄ ነገር በመሰረቱ በጣም የተለመደ ችግር ነው። የማህፀን ማሳከክ እና አልፎ አልፎ አሁን የገለጸችው አይነት ነጭ ፈሳሽ እንደ አይብ ፍርፍር የሚል አይነት ፈሳሽ ብዙ ሴቶች ላይ ያጋጥማል። ይሄ ብዙ ጊዜ የሚመጣው ፈንገስ በሚባል ኢንፌክሽን ምክንያት ነው። ፈንገስ ኢንፌክሽን በተለያየ መነሻ ሊኖረው ይችላል። ንጽህና በከፍተኛ ሁኔታ በአንቲሴፕቲክ ጨምሮ በመጠበቅ ሳሙና ወይም ደግሞ አንቲሴፕቲክ ነገር ማህፀን አካባቢ እየተጠቀሙ የሚያጸዱ ከሆነ በኖርማል የተፈጥሮ ባክቴሪያ ውደቱን ሚዛኑን ስለሚያዛባ ፈንገስ ይመቸዋል። ስለዚህ ኢንፌክሽን ማሳየት ይጀምራል ማለት ነው። ወይም ደግሞ ሰውነት የመከላከል አቅሙም ትንሽ በተለያዩ ምክንያቶች ከወረደ በስራ ጫና ሊሆን ይችላል፣ በበሽታ ሊሆን ይችላል። እንደዚ አይነት ነገር ካለ ለፈንገስ መራባት ሰበብ ይሆንና አሁን ያለችው አይነት ምልክት ሊያሳይ ይችላል። ይህንን ቀላሉ ሐኪም ቤት በሚሄድና ለሐኪም ይህንን በደንብ በማስረዳት በቀላሉ ሊድን የሚችል ችግር ነው። የሚሰጡ መድኃኒቶች አሉ። እነሱን በፍጥነት በመውሰድ ያው የሚዋጥ ወይም መርፌ ምናምን ሳይሆን እዛው ማህፀን አካባቢ የሚቀመጥ ወይም የሚቀባ ነገር ነው። ይህ ከካንሰር ጋር የሚገናኝ አይደለም እና ያላት ስጋት ሙሉ በሙሉ ከሳይንሳዊ ሀቅ ውጭ ነው እና በሱ ላይ መጨነቅ የለባትም። ያቺ ትንሽ ያለቻት በማህፀን ጫፍ ላይ ያለቻት እብጠት ምን እንደሆነች መታየት የግድ ያስፈልጋል። ከዚህ ከአሁን ካለችው ምልክቶች ጋር የሚገናኝ አይነት አይደለም። እብጠት አይኖረውም በብዛት ግን መቅላት፣ መፈርፈር፣ አልፎ አልፎም ግንኙነት እንደዚህ በሚኖር ጊዜ የመጥማት ነገር ሊያመጣ ይችላል ራሱ ፈንገሱ። እብጠት ግን አያመጣም። ስለዚህ እሷን ለብቻ ማሳየት ያስፈልጋል። ይህንን ነው ልላት የምችለው ለጠያቂዋ። መልካም። አሁን በተደጋጋሚ የጠቀሱት ፈንገስ በማለት ነው እና ይህንን እንደው ሊያብራሩት ከቻሉ እንዴት አድርገን ልንገልጸው እንችላለን? ያው እንግዲህ
አማርኛ ቃል የለውም። ያው ቡልቦ ቫጀናል ካንዲዲያሲስ ነው የሚባለው። በአማርኛ ብዙ ጊዜ ፈንገስ እየተባለ ስለሚጠቀስ ነው። ባክቴሪያ፣ ቫይረስ፣ ፓራሳይት እንደምንለው አለ አይደለ? ራሱን የቻለ አንድ የኢንፌክሽን ዘር ነው ማለት ነው። ፈንጋል ኢንፌክሽን እንለዋለን። ምላስ ላይ ሊወጣ ይችላል፣ ጉሮሮ ላይ ሊወጣ ይችላል፣ ብልት አካባቢ እንደዚህ ሊወጣ ይችላል ማለት ነው። በብዛት የሚሆነው የሰውነት የመከላከል አቅሙ ሲደክም ወይም ደግሞ እዛ አካባቢ ከፍተኛ የሆነ የባክቴሪያዎችን ሚዛን ሊያዛባ የሚችል ቅድም እንዳልኩት በከፍተኛ ሁኔታ በሳሙና ምናምን በአንቲሴፕቲክ ተጠቅመን የምንታጠብ ከሆነ እንደዛ ሊያደርግ ይችላል። በሳሙና መታጠቡ ነው የሚያመጣው ወይስ አለመታጠቡ ነው? በሳሙና በተደጋጋሚ መታጠቡ በብልት አካባቢ ያሉትን ባክቴሪያዎች የተወሰኑት ሲያጠፋ ፈንገስ ለማበብ ይመቸዋል እና በብዛት እንደዛ መታጠቡ ነው የሚያመጣው። በአፍንጫም፣ በአፍ፣ በብልት እንደዚህ አካባቢ ባክቴሪያዎች አሉ። ተፈጥሯዊ ኖርማል ፍሎራ እንላቸዋለን። እነሱን በሳሙና የምናጠፋቸው የምናዛባው ከሆነ የተወሰኑት ባክቴሪያዎች ስለምንገላቸው ለፈንገስ ይመቸዋል፣ ያብባል። አብዝቶ መታጠብ አብዝቶ በሳሙና መታጠብ ለእንደዚህ አይነት ነገር እንደውም ያጋልጣል። ሴቶች ኖርማሊ ሰውነታቸው ሲታጠቡ ከሚፈሰው ሳሙና ውጪ በሳሙና መታጠብ የሚመከር አይደለም። እንዲህ ያለው ነገር ሲመጣ ሌላ ተያይዞ የሚያስከትለው መዘዝ ይኖረው ይሆን ወይ? ይሄ ውጭ አካባቢ የሚፈጠር ነገር ነው፣ ወደ ውስጥ የሚያስከትለው ነገር ይኖረው ይሆን ወይ? ትክክል። የብልትም የውስጡን ክፍልም ያካትትና አሁን እሷ የወር አበባ ሲመጣ ያቃጥለኛል እንዳለችው እንደዛ አይነት ግንኙነት ሲያደርጉ ማመም እንዲሁም እስከ መድማት ደረጃ ሊያደርስ ይችላል። ካልታከም ነው በሂደት ህመምም ያመጣል ማለት ነው እንጂ ወደ ሌላ ወደ ካንሰር ወደ ሌላ ነገር የሚቀይር አይነት ነገር አይደለም። የማህፀንና ጽንስ ሕክምና ባለሙያው እንደገለጹት አድማጫችን ያጋጠሙት ችግር ለካንሰር ምክንያት አይሆንም። በቤት ውስጥ ሞከርኩት ያሉት ህክምና ግን ዋናው መፍትሄ አይደለምና ሐኪም የግድ ማየትና ተገቢውን መድኃኒት ማግኘት ይኖርቦታል። ዶክተር ባልካቸው አስፈላጊ ያሏቸው ባክቴሪያዎች እንዲጠፉ ወይም ቁጥራቸው እንዲቀንስ የሚያደርገው አብዝቶ በሳሙና ከመታጠብ ሌላም ምክንያቶች መኖራቸውን ገልጸውልናል። ለምሳሌ መድኃኒት የሚወስድ ሰው ካለ ካንሰር መድኃኒት ሊሆን ይችላል። አንቲባዮቲክ ማለት የኢንፌክሽን መድኃኒት የሚወሰድም ከሆነ የባክቴሪያ መድኃኒት የሚወሰድም ከሆነ በፈንገስ ኢንፌክሽን መራባት ያመጣል። ስኳር ያላቸው ሰዎች፣ ኤችአይቪ እንደዚህ ያላቸው ሰዎች የሰውነት የመከላከል አቅማቸው ሲዳከም ለእንደዚህ አይነት ነገር ምክንያት ይሆናል። እንደው የማህፀን ካንሰር ምልክቶች አሉት ወይ? ካሉት በምን ይገለጻል? በጠቅላላ እንደ የማህፀን ካንሰር እንለዋለን እንጂ ለምሳሌ ጽንስ የሚቀመጥበት አለ፣ የዘር ፍሬ ማጠራቀሚያ አለ፣ ቱቦ አለ፣ እንዲሁም ደግሞ የማህፀንም የታችኛዋ ክፍል ሰርቪክስ የምትባላለ፣ እንዲሁም የቫጃይናም አለ ማለት ነው። እነዚህ የየራሳቸው ምልክት አላቸው። አብዛኛውን ጊዜ ካንሰር በጠቅላላው ሰውነትን የማክሳት፣ የምግብ ፍላጎትን የመቀነስ፣ ምቾት ያለመሰማት ነገር አለው። ሆኖም ግን እንደ የካንሰሩ አይነት ደግሞ ተጨማሪ ምልክቶች ሊኖሩት ይችላሉ። ለምሳሌ የማህፀን ጫፍ ካንሰር ከሆነ በተለይ ትንሽ ንክኪ ሲኖር መድማት ይኖረዋል፣ ወይም ደግሞ ሽታ ያለው በርከት ያለ ፈሳሽ እንዲኖር ሊያደርግ ይችላል። ሽንትን የመዝጋት የመቆራረጥ ሳይሆን የመዝጋት አይነት ይኖረዋል። የዘር ማጠራቀሚያ ኦቫሪያን ካንሰር ሲሆን ደግሞ ከዚህ በተለየ ሁኔታ ነው ፕሬዘንቴሽኑ። ህመም እምብርት በታች በቀኝ በግራ ወይም ደግሞ በሁለቱም በኩል ህመም ስሜት ሊያመጣ ይችላል። ሆድ ያብጣል፣ አንዳንዴ ውሃ ይቋጥርና በደንብ ይነፋል። የወር አበባ ላይ ብዙም ተጽዕኖ አይኖረውም። መድማት በማህፀን በኩል አይኖርም። ያልተለመደ አይነት በጣም ይለያያል ማለት ነው የየራሱ። አሁን የጠቀሰችው አይነት ነጭ ፈሳሽ፣ ትንሽ ፍርፍር የሚል አይነት ማቃጠል ያለው አይነት ነገር የላቸውም። ካለ ለየብቻ ነው እንጂ አንዱ የአንዱ ምክንያት አይደሉም። የሽንት መቆራረጥ የሚል ነገር ጥያቄ ውስጥ አንስታለች። ያው በተፈጥሮ አጋጣሚ የሽንት መሽኛና ብልት ጎን ለጎን ናቸው። ስለዚህ የፈንገስ ኢንፌክሽኑ ሲኖር የሽንት መውጫዋ ላይ መቆጥቆጥ፣ ማቃጠል አይነት ነገር ይኖራቸዋል ሲሸኑ። እሷ የገለጸችው ነገር ካላት ነገር ጋር ተያያዥ ነው፣ የተለየ አይደለም። ብዙ ጊዜ ስለ ጽዳት ሲነገር የሴት ልጅ ንጽህና አጠባበቅ ላይ ከወር አበባም ከምንም ጋር ተገናኝቶ እንደው መታጠብ ይመከራል። መታጠብ ይመከራል። አዎ። እና እዛ ላይ አሁን መታጠብን ግልጽ እንዲሆን እንዴት አይነት መታጠብ ነው? ጥሩ ጥያቄ ነው። ያው መታጠብ ስንል ንጽህና ያስፈልጋል እንዳልሽው፣ በንጹህ ውሃ፣ በሚፈስ ውሃ፣ ሳሙና ሳንጠቀም ጠዋት እና ማታ ይህንን ማድረግ ከተቻለ ጥሩ የንጽህና አጠባበቅ ነው ማለት ነው። ሆኖም ግን ሽንት በተኬደ ቁጥር መታጠብ፣ በተለይ ሳሙናና ሌሎችንም መታጠብ ለእንደዚህ አይነት ነገር ሊያጋልጥ ይችላል ማለት ነው። የተከበሩ አድማጫችን ለጥያቄው በቂ ማብራሪያ እንዳገኙና
ከስጋቶም እፎይ እንደሚሉ ተስፋ እናደርጋለን። ዶክተር ባልካቸው በሰጠዎት ምክር መሰረትም ወደ ሐኪም ቤት በመሄድ ፈጥነው ተገቢውን ሕክምና ለማግኘት ሞክሩ። ሌሎችም ከዚህ ማብራሪያ ትምህርት እንደሚቀስሙ ተስፋ አለን። ለሙያዊ ማብራሪያቸው በቅዱስ ጳውሎስ ሆስፒታል የማህፀንና ጽንስ ክፍል የድህረ ምረቃ መርሃ ግብር ዳይሬክተር ዶክተር ባልካቸው ንጋቱን በእናንተ በአድማጮች ስም ከልብ እናመሰግናለን። ለዕለቱ ያለውን በዚሁ አበቃን። ሌሎች አድማጮቻችንም ማብራሪያ ያስፈልገዋል የምትሉትን ጥያቄ እንዲሁም አስተያየት መላካችሁን ቀጥሉበት። ሸዋዬ ለገሰ ነኝ። ሰላም ሁኑ።